ሰላም ውድ የትለ ሲኒማ ቤተሰቦች ለጤናችሁ እንደምን አላችሁ? ትለ ሲኒማ የተለያዩ ምርጥ የተባሉ ፊልሞችን ለእናንተ ለተመልካቾቻችን እናደርስበት ቻናል ነው። በቀጣይም በብዙዎች በተለያዩ የአማርኛ ሙቪ ሪካፕ ቻናሎች ላይ በብዙ የፊልም አፍቃሪዎች ተደጋግሞ ሲጠየቅ የነበረው የማሪዮ ፑዞ ድንቅ የስነ ጽሑፍ የጥበብ ውጤት የምን ጊዜም ቁጥር 1 የምራችን እጅግ ምርጥ ፊልም በቪዲዮ ጌም የቀረበ እንዲሁም በአሜሪካ በ1998 በAFI ማለትም በአሜሪካን ፊልም ኢንስቲትዩት 100 አመት ከመቶ ፊልሞች 3ኛ ደረጃ ፖሊሲ 1 AFI 100 አመት ከመቶ ትሪልስ 11ኛ ደረጃ ፖሊሲ 5 በAFI 100 አመት 100 ሙቪ ኳትስ 2ኛ ደረጃን ፖሊሲ 6 በAFI 100 አመት በምርጥ ስኮርስ 5ኛ ደረጃን ፖሊሲ 7 በAFI 100 አመት ከመቶ ፊልሞች 10th anniversary edition 2ኛ ደረጃን ፖሊሲ 8 AFI ካሰር ፊልሞች ቁጥር 1 ምርጥ ጋንግስተር ፊልሞች መካከል ቁጥር 1 ለመሆን የቻለና በተጨማሪም በርካታ ሽልማቶችንና ክብርን ለማግኘት የቻለው The Godfather የተሰኘው ድንቅ ፊልም በጥሩ አቀራረብ ይዘንላችሁ መጥተናል። ከናንተም የሚጠበቀው ቻናላችንን ሰብስክራይብ በማድረግ ይሄን ታሪካዊና ድንቅ ፊልም መመልከት ነው። በፍጹም እንዳይመርጡ። ትለት ሲኒማ የምርጥ ፊልሞች መገኛ። እናመሰግናለን። ክብረት ይስጥልን።